ሰላም ሰላም ጤና ይስጥልኝ እንዴት ናችሁ ውድና የተከበራችሁ በመላው ዓለም ትገኙ የዳኒ አፕ የዩቲዩብ ተከታዮች እንዴት ናችሁልኝ እኔ በጣም ደህና ነኝ ዛሬ በጣም አሪፍ መረጃ ይዤላችሁ መጥቻለሁ በጣም ወሳኝ የሆነ መረጃ ሁላችሁም ይሄን መረጃ ልታቁት ይገባል በጣም ምርጥ መረጃ ነው ማለት ነው እንግዲህ ይሄ የዛሬ መረጃ እጅግ በጣም የተለየ በጣም ወሳኝ መረጃ ነው ስለዚህ ሁላችሁም ይሄን መረጃ ማወቅ አለባችሁ እንዲሁም ደግሞ ለሌሎችም ሼር ማድረግ አለባችሁ ማለት ነው መልካም እስከዛሬ የማታቁትን በጣም ወሳኝ የሆነ መረጃ ነው ይሄ የምነግራችሁ እንዴት አድርጋችሁ ያለምንም ኮድ ያለምንም አፕሊኬሽን በቀላሉ እንዴት አድርጋችሁ ስልክ መጥለፍ እንደምትችሉ ላሳያችሁ ነው ማለት ነው ምናልባት ይሄን ስነግራችሁ ሆን ብላችሁ የሌላ የሰውን ስልክ እንድትጠልፉ ሳይሆን እንድታቁ ብዬ ነው የምነግራችሁ ማለት ነው እንዲሁም ደግሞ የተጠለፈ ስልክም በቀላሉ እንዴት አድርጋችሁ መፍታት እንደምትችሉ እንደተጠለፈባችሁ እንዴት ማወቅ እንደምትችሉ ነው የሚያሳያችሁ ማለት ነው ይህን መረጃ ሳካፍላችሁ ለውቀት ነው እንድታቁ ነው ከዛን አልፎ ደግሞ እኔ ስልክ አሁን ተጠልፎ ነው ያገኘሁት ምናልባት ይህንን መረጃ ከሰማሁ በኋላ ቼክ ለማድረግ በሚገባበት ጊዜ በሚገርም ሁኔታ ስልኬ ተጠልፎ ተገኝቷል ማለት ነው አግኝቻለሁኝ ስለዚህ እናንተም ፕሊስ ይህን መረጃ ሼር አድርጉ ይህን መረጃ በደንብ ቪዲዮን እስከ መጨረሻ ተከታተሉ እንዴት አድርጋችሁ የተጠለፈባችሁ ስልካችሁ መፍታት እንደምትችሉ ያለምንም አፕሊኬሽን ያለምንም ኮድ ማለት ነው በቀላሉ ስልካችሁን ቼክ ማድረግ ትችላላችሁ እንዲሁም ደግሞ መጥለፍም ትችላላችሁ መጥለፍ ባይመከርም ግን የተጠለፈባችሁ ስልክ በቀላሉ ማወቅና እንዲሁም ደግሞ ስልካችሁን ማስለቀቅ ትችላላችሁ ማለት ነው መረጃውን እስከ መጨረሻ ተከታተሉ ዳኒ አፕ ቱብ ነው ሰብስክራይብ አድርጉ የዛሬ ቪዲዮ ባይመቻችሁ ሌላ ቪዲዮ ልመቻችሁ ይችላል ይሄ ደግሞ በጣም እጅግ ወሳኝ መረጃ ነው ሁላችሁም ልታቁ ይገባል ብዬ ነው የምነግራችሁ ማለት ነው መልካም በቀላሉ አሁን ወደ መደወያ እንገባለን ማለት ነው ስልካችን መደወያ ዳይሬክት እንገባለን እዚህ ጋር ደግሞ 3 ነጠብጣብ እቺን አንዴ ተነካላችሁ ማለት ነው ታች ደግሞ ወርዳችሁ ሴቲንግ ውስጥ እንገባለን ቀጥሎ ደግሞ ያለው ሳፕሊመንተሪ ሰርቪስ የሚል ውስጥ እንገባለን ፕሊስ ኤኒ ቪዲዮ ሼር አድርጉ በጣም ወሳኝ መረጃ ነው እኔም ስልኬ ተጠልፎ አግኝቻለሁኝ እናንተም ምናልባት ስልካችሁ ተጠልፎ ብሆን ሰው ተጠልፎ ታገኛላችሁ ብያስባለሁኝ ካልተጠለፈም ለወደፊቱ ጥንቃቄ ይሁንላችኋል ማለት ነው ስለዚህ ቪዲዮውን ሼር አድርጉ ሰብስክራይብ ማድረጋችሁን አትርሱ ኦኬ እዚህ ውስጥ ይገቡና ኮል ፎርዋርዲንግ የሙሉ ውስጥ ይገባላችሁ ኮል ፎርዋርዲንግ ውስጥ ይገባላችሁ ቀጥሎ ቮይስ ኮል ወይም ቪዲዮ ኮል ቮይስ ኮል ውስጥ ነው የምትገቡት አራት ነገር አሳያችኋለሁ ማለት ነው ሌላ ደግሞ ስልኬ እንደተጠለፈ ፕሊስ አሁን እዚህ ጋር በደንብ ማየት አለባችሁ ስልኬ ተጠልፏል እኔ ከዚህ በፊት ይሄን መረጃ አላቀም ነበር ወይም ደግሞ ከእናንተ ይሄን መረጃ እጄ ከመቅረብ በፊት እኔ ስልኬ መጠለፉን አለመጠለፉም አላቀም ነበር እዚህ ጋር በሚታዩት ስልክ ተጠልፏል ማለት ነው ስልኬ ፎርዋርድ ዌን ቢዚ ስልኬ ቢዚ በመሆኑበት ሰዓት አሁን ስልኬን የጠለፈ ሰው ጋር ነው የኔ ጥሪ የሚገባው እንዲሁም ደግሞ ፎርዋርድ ዌን አን ሪቸብል እና በሁለት ቦታ ነው ስልክ የተጠለፈ ማለት ነው በአንድ ስልክ ማለት ነው ስለዚህ እናንተም እንደዚህ ሆኖ ልታገኙት ይችላልላችሁና በደንብ በጥንቃቄ ቪዲዮውን እስከመጨረሻ ተከታተሉኝ ኦኬ እናንተ ለመጥለፍ ስትፈልጉ እንዴት እንደምትጠልፉ አሳያችኋለሁ ቀጥሎ ደግሞ የተጠለፈባችሁ ስልክ እንዴት አድርጋችሁ ማስለቀቅ እንደምትችሉም አሳያችኋለሁ ኦኬ አሁን በደንብ እንድታቁ የምነግራችሁ ነገር ምንድነው ስትጠልፉ ወይስ ደግሞ ስልካ እናንተ ስልክ በመጥልፉበት ጊዜ አሁን በደንብ ይሄን ካላወቃችሁ አንደኛ እናንተ ራሳችሁ ስልካችሁን ወደ ሌላ ሰው ፎርዋርድ ያደርጋችሁን ማለት ነው ያ ነገር ይሄ ነገር እንዳይፈጠር በጥንቃቄ ቪዲዮውን እስከመጨረሻ እዩ እንዲሁም ደግሞ እንዴት አድርጋችሁ ፎርዋርድ ማድረግ እንደም የምትፈልጉትን ሰው ስልክ ወደ ራሳችሁ ስልክ ፎርዋርድ እንዴት ማድረግ እንደምትችሉና እንዲሁም ደግሞ የእናንተስ ደግሞ ወደ ሌላ ሰው ፎርዋርድ እንደሆነ እናንተ ጋር የሚደውለው ጥሪ ወስ ደግሞ እናንተ ጋር የሚደውሉ ስልኮች በአጠቃላይ ሌላ ሰው ጋር ፎርዋርድ እንደሆኑ
ማወቅ እንዴት እንደምትችሉና እንደውም ደግሞ እንዴት ማስለቀቅ እንደምትችሉ ነው ማሳያችሁ ማለት ነው። አራት ነገር ነው ማሳያችሁ። አለዋስ ፎርዋርድ ደምሎ ለምሳሌ ስልኬ ሙሉ በሙሉ አልተጠለፈም፣ ነገር ግን ስልኬ አሁን ተጠልፏል። ፎርዋርድ ዌን ቢዚ፣ የኔ ስልክ ቢዚ ሲሆን እዚህ ጋር የምታያችሁ ስልክ አለ፣ ወደዚህ ስልክ ይገባል ማለት ነው። የኔ ስልክ ቢዚ በመሆንበት ጊዜ የኔን ስልክ የጠለፈ ሰው ጋር ይሄዳል። ሌላ ደግሞ ፎርዋርድ ዌን አንሰር ማለት ፎርዋርድ ዌን አን አንሰርድ ወይ ደግሞ እኔ ሳልመልስ፣ ለምሳሌ ስልክ ተደውሎ እኔ ጋር ሳልመልስ ሲቀር በዛ ሰዓት ወዴትም አይሄድም ወይስ ደግሞ አልተጠለፈም ማለት ነው። ነገር ግን ፎርዋርድ ዌን አን ሪቸብል በዚህ ሰዓት አሁንም ተጠልፏል ማለት ነው። ያው ትረዳላችሁ ብዬ አስባለሁ። ፎርዋርድ ዌን ቢዚ፣ የእናንተ ስልክ ቢዚ በመሆንበት ሰዓት ላይ ስልካችሁ ቢዚ በሆነ ሰዓት ሌላ ሰው እናንተ ስልክ የጠለፈ ሰው ጋር ይሄዳል ጥሩ ማለት ነው። ሶ ይሄን በደንብ ማወቅ አለባችሁ። አሁን አልዋይዝ ፎርዋርድ እናንተ ለምሳሌ ስልኩ የአንድ ሰው ስልክ ሲጠልፉ አልዋይዝ ፎርዋርድ የሚሉ ላይ ስትገቡ፣ ኦኬ እንገባለን። እዚህ ላይ የምትሞሉ ስልክ እናንተ ለምሳሌ መጥለፍ የምትፈልጉት ሰው ስልክ አይደለም። መጀመሪያ መጥለፍ የምትፈልጉትን ስልክ ወስ ደግሞ የዛን ሰው መጥለፍ የምትፈልጉት ሰው ስልኩን ተቀበሉና በሱ ስልክ ላይ እናንተ የራሳችሁን ትሞላላችሁ። በደንብ ጥንቃቄ አድርጉ እዚህ ላይ ማለት ነው። ምክንያቱም እናንተ ሳታውቁ ስልካችሁን እንዳጠልፉ ማለት ነው። ሌላ ሰው ሳይጠልፍባችሁ እናንተ በራሳችሁ እጅ እንዳጠልፉ ነው። ሶሪ። ስለዚህ አሁን ይሄ ስልኩ የኔ አይደለም፣ ቀፎ ወይስ ደግሞ ይሄ ቀፎ ስልኩ የኔ አይደለም። እኔ ለምሳሌ አበበ የተባለ ሰው ስልኩን ይቀበልና ከእጁ ማለት ነው ፎርዋርድ የምሎ ላይ ወይስ ደግሞ አለዋይስ ፎርዋርድ የምሎ ላይ የራስን ስልክ ሞላለኝ። አበበ ጋር ሲደውል እኔ ጋር ፎርዋርድ ሆኖ እኔ ጋር ይሰራል ማለት ነው። ነገር ግን በእናንተ ቀፎ ላይ አሁን እኔ በሚያሳያችሁ መንገድ እናንተ በእናንተ ቀፎ ላይ ፎርዋርድ ቱ አበበ በምሎ ወስ ደግሞ እናንተ መጥለፍ የምትፈልጉ ሰው ስልክ ብትሞሉ እናንተ በራሳችሁ ፍቃድ የእናንተን ስልክ ወደ አበበ ጠልፋችኋል ማለት ነው። ያ እንዳይሆን ምን ታደርጋላችሁ ማለት ነው? መጥለፍ የምትፈልጉትን ሰው ስልክ ትቀበሉና በዛ ሰው ስልክ ላይ የራሳችሁን ትሞላላችሁ። እሱ ጋር ሲደውል እናንተ ጋር ይመጣል። ኦኬ። ግን ይህን ስነግራችሁ መጥፎ ነገር ላስተምራችሁ ፈልጌ አይደለም፣ እንዲሁም ደግሞ እንድጠልፉ ምናምን ብዬ አይደለም። ፕሊስ ይህን አታደርጉ፣ ምክንያቱም ይሄ ጥሩ አይደለም። እኔም እንደጋጣሚ ስልኬ ተጠልፎ ስላገኘው ይህን መረጃ ብታውቁና ሌላ ሰውን ቢያውቅ ይጠቅመዋል ብዬ ነው ማሳያችሁና፣ ስለዚህ ያን ለማድረግ ሞክሩ። ለመጥለፍ እንትን አትበሉ። ተጠልፎባችሁ ከሆነ በቀላሉ እንዴት ማስለቀቅ እንደምችሉ እንድታረጋግጡና እንድታውቁ ነው የሚያሳያችሁ ማለት ነው። ስለዚህ አሁን እኔ ኦኬ እሞላለሁኝ ስልክ። ኦኬ አሁን የሆነ ሰው ስልክ ወደ ራሴ ስልክ ምን አድርጋለሁ ማለት ነው? ፎርዋርድ አድርጋለሁ። ይሄ የኔ ስልክ ነው፣ አሁን የሞላሁት የኔ ስልክ ነው። ግን ይሄ አሁን ስልኩ የስልኩ ባለቤት የኔ አይደለም፣ ስልኩ የኔ አይደለም። አሁን የሞላሁት ቁጥር ግን የኔ ነው ማለት ነው። ስለዚህ ወደ ራሴ ምን አድርጋለሁ ማለት ነው? ፎርዋርድ አድርጋለሁኝ። እኔ ብልጥ አድርጋላችሁ። ጀስት አሁን ወደ ራሴ ስልክ ምን ሆኗል ማለት ነው? ኦኬ መጀመሪያ ዲሴብል ነበረ፣ አሁን ከተጠለፈ በኋላ ኦ አያችሁ፣ ፎርዋርድ ኮልቹ መጨረሻ 75 ስልክ ላይ ፎርዋርድ ሆኗል ማለት ነው። የሆነ ስልክ ወደ 75 ስልክ መጨረሻ 75 ወደ ሆነ ስልክ ተጠልፏል ይላል ማለት ነው። ኦኬ በዚህ መልኩ አሁን እኔ የሆነ ሰው ስልክ ተቀብዬ በሱ ስልክ ላይ የራሴ ስልክ ሞልቼ ፎርዋርድ አደረግኩኝ። ስለዚህ አሁን ይሄ ስልክ ወደ እኔ ፎርዋርድ ሆኗል ተጠልፏል ማለት ነው። ኦኬ አሁን ደግሞ እንዴት ማስለቀቅ እንደምችሉ ላሳያችሁ። ትገባላችሁ። ኦኬ ለምሳሌ እናንተ ቀደም ወደ ራሳችሁ ፎርዋርድ አድርጋችኋል፣ ስልኩ ደግሞ የእናንተ ስልክ የመጨረሻ 75 ነው እንበል። ሶ እሺ የእናንተ ስልክ ደግሞ ሌላ ቢሆን ወደ ሌላ ስልክም ፎርዋርድ ለማድረግ ስትፈልጉ አፕዴት የምለው ላይ ትገባላችሁ። አይ አልፈልግም በቃ ካሁን በኋላ መጥለፍ አልፈልግም ካላችሁ ደግሞ ዲሴብል የምለው ላይ ትነካላችሁ ማለት ነው።
ከዛ ዲሰብል ታደርጋላችሁ በቃ አልተለፋችሁ ማለት ነው ወይ ደግሞ ተጠልፎባችሁም ከሆነ አሁን በደም ማረጋገጥ ተለፋችሁ እነዚህ አራቱ ላይ ዲሰብል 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 ከሆነ ስልካችሁ አልተለፈም እናንተም የማንንም አልተለፋችሁም ነገር ግን የሆነ አሁን ይሄው እዚህ ጋር ፎርዋርድ ዌን ቢዚ የኔ ስልክ ለምሳሌ ቢዚ በመሆኑበት ሰዓት የሆነ ሰው ጋር እንዲደርስ ወስ ደሞ የሆነ ሰው የኔ ስልክ ይጠቀማል ማለት ነው የኔ የሆነ ሰው ጠልፎታል ጠልፎ ይጠቀማል ይሄው መጨረሻ 63 ነው የኔ ስልክ ቢዚ ሲሆን ይሄ ሰው ጥሪ ወደዚህ ሰው ይሄዳል ማለት ነው የኔ ለምሳሌ አሁን ተጠልፎዋል ሙሉ በሙሉ አይደለም ሙሉ በሙሉ ቢሆን አልዋስ ፎርዋርድ ይሆናል አይደለም ነገር ግን ስልኬ ቢዚ በመሆኑበት ጊዜ ወደዚህ ሰው ይገባል ማለት ነው ስለዚህ እንዴት ላስለግግታላ ይሄው አንዴት ነካላችሁ ምን ታደርጋላችሁ ዲሰብል በቃ እኔ ተለፈብኝ ሰው እኔ ስልኬን የተለፈን ሰው በዚህ መልኩ አላቀኩኝ ማለት ነው ይሄ እውነተኛ አሁን የሆነ ነገር ነው ያያሳያችኋለሁ ማለት ነው ስልኬ ተጠልፎ ስላገኘው ነው ሲጀመር ይሄን ቪዲዮም ይሰራላችሁ ስለዚህ ፕሊስ ቪዲዮውን ሼር አድርጉ በጣም አሪፍ መረጃ ነው ሌላ ደግሞ መጨረሻ አራተኛ ነው ተጠልፏል ዲሰብል አደረኩኝ አራቱም ላይ ዲሰብል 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 የሚል ነገር ካያችሁ ስልካችሁ አልተጠለፈም እናንተም የሰውን አልተጠለፋችሁ ማለት ነው ስለዚህ አሁን ስልኬ አልተጠለፈም ማለት ነው አራቱም አልዋስ ፎርዋርድ አልተጠለፈም ፎርዋርድ ዌን ቢዚ ቀድም ተጠልፎ ነበር መጀመሪያ ተጠልፎ ነበር አሁን አላቀቃለኝ ፎርዋርድ ዌን አንሰርድ ተጠልፎ ነበር አሁን የለም አላቀቃለኝ ማለት ነው አራቱም ላይ ዲሰብል ዲሰብል ይላል ማለት ነው ኦኬ አንዴ የመጨረሻ ላሳያችሁ አሁንም ራሱን ማለት ነው ራሱን በደንብ ላሳያችሁ አሁንም ኦኬ ደውሉ ላይ ትገባላችሁ 3 ነጥብ 1 ትነካላችሁ ሴቲንግ ላይ ትመጣላችሁ ቀጥሎ ደግሞ ታች ሰፕሊመንተሪ ሰርቪስ ላይ ትገባላችሁ ያለ ምንም ኮድ ያለ ምንም አፕሊኬሽን በቀላሉ ስልካችሁ ተጠልፎም ሆነ ማላቀቅ ትችላላችሁ መጥለፍም ከፈለጋችሁ ትጠልፋላችሁ ነገር ግን ፕሌስ ኤኒን አታድርጉ አትጥለፉ ምክንያቱም አይጠቅማችሁም የሌላ ሰው ምስጥር ስለዚህ ተጠልፎባችሁ ከሆነ ለማወቅና እንደውም ደግሞ ለውቀት እንዲጠቅማችሁ ነው የሚያሳያችሁ ማለት ነው ኦኬ ኮልዋርድ ፎርዋርዲንግ የሚሉን ትነካላችሁ ሶሪ ከዛ ደግሞ ቮይስ ኮል የሚሉ ላይ ትገባላችሁ ኦኬ ቼክ ያደረገ ነው እንጠብቃለን ኦኬ ተጠልፎ ከሆነ ያው ተጠልፈም ያመጣል ዋው አሁን ስልክ አልተጠለፈም አራቱም ጋር ዲሰብል ዲሰብል ነው የሚለው መጥለፍ ደግሞ ከፈለኩኝ አለዋስ የሚሉን ነካው ያው ለምሳሌ ይሄ የኔ ስልክ ነው ከዛን ይሄ የኔ ስልክ ነው ሲም ካርዱ ማለት ነው ቀፎ የኔ አይደለም የሆነ ሰው ስልኩን ተቀብዬ ነው አሁን እኔ ስልኬን ሞልቼ ፎርዋርድ ያደርኩ ያለሁት ይሄን በደንብ ልብ ይበሉ ተሳስተታችሁ በእናንተ ስልክ ላይ የራሳችሁን ስልክ ወይ ወደ ሆነ ሰው የሆነ ሰውን ስልክ አመታችሁ እዚህ ለጽፋችሁ ወደዛ ሰው እንዳይጠልፍባችሁ ያንን ጥንቃቄ አድርጉ ኦኬ እኔ በልተላላችሁ ኦኬ አያችሁ አሁን forward call to ኦኬ forward for to 1275 መጨረሻ ስልክ ላይ ይሄው አሁን ምን ሆነ ማለት ነው ፎርዋርድ ሆነ ማለት ነው ኦኬ ደሞ ሌላ ነገር ላሳያችሁ እዚ መታችሁ በቀላሉ ማውቀም ትችላላችሁ ማለት ነው ስልካችሁ መጠለፉን እዚኛ ላይ ማየት ትችላላችሁ እሺ ባይ ዘ ወይ ሶሪ ያው ስልኬ እንትን ስለበዛ ነውና እላይ ደሞ 3 ቀስቷ አለች አይደል ቀስት ላይ እዚህ ጋር ቀስቷ ማየት ይችላልላችሁ ማለት ነው ይሄ ተለፈ ስልክ እዚህ ጋር ያሳያል ቀስታለው ማለት ነው ሶ አሁን ደሞ ለማላቀቅ ስፈልግ ራሱን ተነኩና ዲሰብል ታደርጋላችሁ ዲሰብል ከሆነ ደሞ አላቀቃችኋል ስልካችሁ አልተጠለፈም እናንተም ደሞ አልተጠለፋችሁም ይሄን ይመስላል በጣም አሪፍ መረጃ ነው ፕሊስ ይሄን መረጃ ሼር አድርጉ በዚህ መልኩ ማንንም ሰው ጠልፎ ማለት ብዙዎቻችሁ ይሄን መረጃ እንደማታቁና ወስ ደሞ ይሄንን ዘዴ እንደማታቁ አቃሉኝ ብዙ ሰው አቀም እኔም ዛሬ ይሄን መረጃ ዛሬ ነው አውቁትኝ ማለት ነው በጣም ተደንቀሉኝ በጣም ምርጥ መረጃ ነው በጣም አሪፍ ነው
በቀላሉ ያለምንም ኮድ ያለምንም አፕሊኬሽን ስልካችሁን በቀላሉ መንገድ የተጠለፈባችሁን ማስለቀቅ እንደሆነ ለማከፈለጋችሁ መጥለፍ ትችላላችሁ። ነገር ግን ያንን ባታደርጉ ይመከራል። ባትጠልፉ አሪፍ ነው ብዬ መክራቸዋለሁ። በጣም ከልብ አመሰግናለሁ። ዳኒ ሚዲያን ሰብስክራይብ አድርጉ። የዛሬ መረጃ ባይመቻችሁ ሌላ ጊዜ ይመቻችኋል። ስለዚህ ሰብስክራይብ አድርጉ፣ እንደውም ደሞ ለሌሎችም ይሄን መረጃ ፕሊስ ሼር አድርጉ።